የህብረተሰቡን የሚዲያ ተደራሽነት ለማስፋት የተለያዩ የማሻሻያ ስራዎች እየተሰሩ መሆኑን የአማራ ሚዲያ ኮርፖሬሽን አስታወቀ። በሳምንት የጎንደር ኤፍኤም 105.1 እና የደብረ ማርቆስ ኤፍኤም 95.1 ሙሉ ስርጭታቸው እንደሚያስጀምሩ የኮርፖሬሽኑ ዋና ስራ አስፈጻሚ አቶ ሙልቀን ሰጥዬ ገልጸዋል። ካሳው መንገይ። የአማራን ህዝብ የሚዲያ ተደራሽነት በማስፋት ህብረተሰቡ በመረጃ የዳበረ በሀገራዊ ጉዳዮች ላይ ንቁ ተሳታፊና ተጠቃሚ እንዲሆን የሚተጋው የቀድሞው የአማራ ብዙሃን መገናኛ ድርጅት አሁን ከተለያዩ ማሻሻዮች ጋር የመጣው የአማራ ሚዲያ ኮርፖሬሽን በአዋጅ ከተቋቋመበት ጊዜ ጀምሮ በአማራ ህዝብ ላይ ሁለንተናዊ ለውጥ ለማምጣት ለአንባቢያን፣ ለአድማጭ ተመልካቾች ትክክለኛ ፍትሐዊና ወቅታዊ መረጃዎችን በተለያዩ የሚዲያ አማራጮች እያደረሰ ይገኛል። የአማራ ሚዲያ ኮርፖሬሽን የህብረተሰቡን የሚዲያ ተደራሽነት በማስፋት ክልላዊ፣ ሀገራዊና ዓለም አቀፋዊ መረጃዎችን ከሀገሪቱና ከአማራ ህዝብ እሴትና ባህል ተጨባጭ ሁኔታዎች ጋር በማዛመድ በተለያዩ ቋንቋዎች ለህብረተሰቡ መረጃዎችን እያደረሰ ይገኛል። በዚህ ዓመትም ይበልጥ በሁሉም አካባቢዎች በፍትሐዊነት ተደራሽ ለመሆን የተለያዩ ስራዎች መሰራታቸውን የአማራ ሚዲያ ኮርፖሬሽን ዋና ስራ አስፈጻሚ አቶ ሙልቀን ሰጥዬ ገልጸዋል። ይህንን በሁለት መንገድ ለመፍታት ስንሰራ ቆይተናል። አንደኛው ከዚህ በፊት ብዙ ያልነበረው ቅርንጫፍ ጣቢያዎችን የማጠናከር ስራዎች ሰርተናል። እንደምታውቁት በተለይ የቴሌቪዥን ዘገባችን ከባህር ዳር ማዕከል ያደረገ ብቻ ነበረ። አሁን ብዙ ቦታዎች ላይ የቴሌቪዥን ዘገባ መዘገብ የሚችሉ ክሮችን አደራጅተናል። የሰሜን ሸዋና አዲስ አበባ አካባቢ ያሉ ጉዳዮች በአዲስ አበባ ስቱዲዮ እንዲቀርቡ የማድረግ ስራ ተሰርተዋል። ደሴ፣ ደብረ ማርቆስ፣ ጎንደር፣ ወልዲያ፣ ደብረ ብርሃን የቴሌቪዥን የጋዜጠኞች ቡድን ከመሳሪያ ጋር በማዋቀር በየአካባቢው በቅርበት ዘገባዎችን ለመፍጠር ተችሏል። የአማራ ሚዲያ ኮርፖሬሽን ፍትሐዊ የሚዲያ ተደራሽነትን ለማስፋትና የህብረተሰቡን የሚዲያ ፍላጎት ለማሟላት እስካሁን ከነበሩት የሬዲዮ ጣቢያዎች በተጨማሪ አማራ ኤፍኤም ጎንደር 105.1 እና አማራ ኤፍኤም ደብረ ማርቆስ 95.1 በዚህ ሳምንት ስርጭታቸውን ይጀምራሉ። እስካሁን የሙከራ ስርጭት ነው ሲጀምሩ የነበሩት። አሁን የአካባቢ ስርጭት ይጀምራሉ። የአካባቢ ስርጭት ሲጀምሩ በዕለታዊ የስድስት ሰዓት የአየር ሰዓት ይሸፍናሉ። ቀስ እያለ የአካባቢ ስርጭት እያደገ ይሄዳል። በዚህ ሂደት ውስጥ አካባቢው ላይ ያሉ የልማት የመልካም አስተዳደርና ሌሎች ጉዳዮችን በሰፊው የመሸፈን ስራ ይሰራሉ። የሰው ኃይላቸው ተሟልተዋል። መሳሪያዎቹም ዝግጁ ናቸው። ስርጭት የመጀመር ስራ እንሰራለን ማለት ነው። የህብረተሰቡን የመረጃ ፍላጎት መሰረት ያደረገ ማስፋፊያዎችን እየሰራ የሚገኘው ኮርፖሬሽኑ በቅርቡ ሰቆጣ ላይ የኤፍኤም ጣቢያ ለመክፈትና የምስራቅ አማራውን የተሻለ የሚዲያ አገልግሎት ለማስፋት ደሴ ላይ ለሬዲዮና ለቴሌቪዥን የሚያገለግል ስቱዲዮ ግንባታ ለማከናወን ዝግጅቱን አጠናቋል። አዲስ አበባ ላይም የኤፍኤም ጣቢያ ለማስጀመር በዝግጅት ላይ መሆኑን የኮርፖሬሽኑ ዋና ስራ አስፈጻሚ አቶ ሙልቀን ሰጥዬ ተናግረዋል። አዲስ አበባ ላይ የሬዲዮ ተደራሽ እንድንሆን የመስራት ሰቆጣ ላይ ትራንስሚተር ተክሎ እዛው የህምጣን አገልግሎትንም የአማርኛውንም አገልግሎት የሚሰጥ የማድረግ ስራ እነሱም በአጭር ጊዜ ውስጥ ወደ አገልግሎት ይገባሉ። የአዲስ አበባው ትራንስሚተር ተተክሎ በቅርቡ በአጭር ቀናት ውስጥ የሬዲዮ ስርጭቱን አዲስ አበባና አካባቢ ላለው ህብረተሰብ ማድረስ ይችላል ማለት ነው። የሰቆጣ ኤፍኤም ትራንስሚተሩ ተገዝቶ አሁን ቤት የስቱዲዮ ቤት ማስቀመጫ በግንባታ ሂደት ላይ ነው። ኦልሬዲ ግንባታ ተጀምሯል። ስለዚህ ትራንስሚተሩን በእጃችን ነው። በአጭር ጊዜ ግንባታው እንዳለቀ ወደ ስራ ይጀምራል። ሁለተኛው ያንን ቀጠና የበለጠ ሚዲያ ሰፊ አገልግሎት ለመስጠት የሚያስችለን የደሴ ላይ የሚገነባ የቴሌቪዥንም የሬዲዮም ሁሉ አቀፍ የሚዲያ አገልግሎት የሚሰጥ ከወለሉ በላይ ወደ 8 ፎቅ ያለው ከወለሉ በታች ደግሞ ወደ 2 ፎቅ ያለው በአጠቃላይ ወደ 11 ግራውንድን ጨምሮ 11 ፎቅ የሆነ ህንፃ ለመገንባት በዝግጅት ላይ ነው የምንገኘው። ዲዛይኑ ተጠናቋል። በዚህ አመት የመጨረሻ አካባቢ ላይ የግንባታ ስራውን ለማስጀመር የዝግጅት ስራዎች እየተጠናቀቁ ነው። የአማራ ሚዲያ ኮርፖሬሽን የህዝቡን የመረጃ ፍላጎት መሰረት ያደረገ የአየር ሰዓት እንዲኖር በተለይ አሁን ላይ በኮርፖሬሽኑ እየተሰጡ ለሚገኙት ቋንቋዎችና በቀጣይ ለሚከፈቱት የተለያዩ የሀገር ውጭ ቋንቋዎች በቂ የአየር ሰዓት እንዲኖራቸው ለማድረግ ተጨማሪ የቴሌቪዥን ጣቢያ በቅርቡ አገልግሎት መስጠት እንደሚጀምር ዋና ስራ አስፈጻሚው አስታውቀዋል። ሌላው በዚህ አመት ይዘን ለህዝቡ የምንቀርበው ሁለተኛ የቴሌቪዥን ጣቢያ ነው። አሁን ያለው የአማራ ቴሌቪዥን አንደኛው ጣቢያ አንደኛ ተጨናንቋል፣ ሁለተኛ ብዙ ሰፋ ያለ አገልግሎት መስጠት አያስችልም፣ ሶስተኛ ሌሎች ከአማራ ህዝብ ወዳጅነትን ከማጠናከር አንጻር የአማራን ህዝብ የተሳሳቱ ትርክቶች ከማረም አንጻር የአማራን ህዝብ ሁለንተናዊ ባህል እሴት ወግ በተለያዩ ቋንቋዎች ከማስተዋወቅ አንጻር ያለው አንድ የቴሌቪዥን ጣቢያ በቂ ስላልሆነ በሰኔ ወር መጀመሪያ ወደ ሙከራ ስርጭት የሚገባ
የሁለተኛ የቴሌቪዥን ጣቢያ ይዘን ለመምጣት በዝግጅት ላይ ነን ማለት ነው። ዲያውን ይበልጥ ለማሳደግ የሚመለከታቸው አካላት ያለሰለሰ ድጋፍ እንዲያደርጉም አቶ ሙልቀን ጥሪ አቅርበዋል። የአማራ ሚዲያ ኮርፖሬሽን በአሁኑ ወቅት አማርኛን ጨምሮ በስድስት ቋንቋዎች በቴሌቪዥንና በሶስት የኤፍኤም ጣቢያዎች በአንድ የመካከለኛ ሞገድ የሬዲዮ ጣቢያ ለአድማጭ ተመልካቾች መረጃዎችን እያደረሰ ይገኛል።